ሰላም ሰላም፣ እንደምናችሁ የካሱ ቲዩብ ተከታታዮች እህት ወንድሞቼ። እንግዲህ ዛሬ የማሳያችሁ ፍላሻችንን እንዴት አድርገን ዩኤፋይ እና ሌጋሲ ሞድ ቡት እናደርጋለን የሚለውን ነው ማለት ነው። እንግዲህ በመጀመሪያ ደረጃ እችኛውን አፕሊኬሽን ልትኖረን ይገባል። እችን አፕሊኬሽን እንከፍታታለን። እሷን ተከፈትን በኋላ እዚህ ጋር አይሶ ፋይል አፕሎድ እናደርጋለን ማለት ነው። አይሶ ፋይል ኦፕሬቲንግ ሲስተማችን ማለት ሶፍት አፕሊኬሽኑ ወይም ሶፍትዌሩን ማለት ነው። የዊንዶስ ሶፍትዌሩን በዚህ ሰሌክት እናደርግና ለምሳሌ እዚህ ጋር ዊንዶስ 7 አለ። የዊንዶስ 7 ሌጋሲ ሞድ ወይም ዩኤፋይ ሞድ ቡት ማድረግ ተፈለግኩ ይህንን ክሊክ አደርገዋለሁ ማለት ነው። ከዛ በመቀጠል ምን አለ እች ያለች ጂፒቲ ማለት ዩኤፋይ ሞድ ነው። ዩኤፋይ ሞድን ነው አሁን ቡት ብናደርገው ስታርት ብለው ዩኤፋይ ነው ቡት የሚያደርግልን ማለት ነው። ግን ሌጋሲ ሞድ ኦልድ ሲሆኑ ኮምፒውተሮች ብዙን ጊዜ የሚቀበሉት ሌጋሲ ሞድ ነው እና እሱን ቼንጅ ማድረግ አለብን ወደ ኤምቢአር ማለት ነው። ኤምቢአር ስናደርገው ራሱ ወደ ምንድነው ያደርግልናል ማለት ነው። ኤንቲኤፍኤስ ሌጋሲ ሞድ ቡት ያደርግልናል ማለት ነው። ከዛ ሬዲ ነው ስታርት እንለዋለን ማለት ነው። ስታርት ስንለው ፍላሹ ላይ ያሉ ፋይሎች ይጥፉ ነው የሚለን። ግዴታ ፍላሻችን ንጹህ መሆን አለበት። ምንም አይነት ፋይል ሌላ ነገር ሊኖር አይገባም ማለት ነው። ካለም ራሱ ያላጥፋ ይለናል። የምትፈልጉ ፋይል ካለ መጀመሪያ ፋይላችሁን ባካፕ ማድረጋችሁን እንዳትረሱ። ከዛ ኦኬ እንለዋለን ማለት ነው። ይህን ኦኬ ካልን ፍላሽ ላይ ያለው ዳታ ሁሉ ጠፋና እንደ አዲስ ኦፕሬቲንግ ሲስተሙ ቡት ያደርግልና ማለት ነው። ፍላሻችን ላይ ምንም አይነት ዳታ ተጨማሪ ዳታ እዛ ላይ ሊኖር አይገባም ማለት ነው። ከዛ ኦኬ ብሎ ኦልሬዲ አሁን ያጠፋዋል ፋይሌን። እንዲጠፋ ስለማልፈልግ ነው ካንስል እለዋለሁ። ይህ ያሉት ኦፕሽኖች እነኝ ናቸው። እነኝን ተጠቅመ ሁለቱን ኢንስቶል ማድረግ እንችላለን ማለት ነው። እንግዲህ ከዚህ ቪዲዮ ከተማራችሁበት ላይክ እና ሼር ወይም ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ ጠይቃችሁ